ሰላም ጤና ይስጥልን ውድ የቱቶሪያል ኤዱኬሽን ቤተሰቦች፣ በዛሬው ቪዲዮ ላይ የምናየው 3 ሲደመር 3 ኢኳልስ ቱ 7 የሚለው ሐሳብ እንዴት እንደሚመጣ ነው ማለት ነው። 3 ሲደመር 3 ኢኳልስ ቱ 6 የሚለው ሐሳብ በዛሬው ቪዲዮ ላይ ውድቅ ይሆንና 3 ሲደመር 3 ኢኳልስ ቱ 7 የሚለው ትክክል ይሆናል። በሁለት በተለያዩ ስቴፖች እናያለን እሱ እንዴት እንደሚመጣ እና መጀመሪያ ላይ ሁለት እኩል ቁጥሮችን እንውሰድ። 0 ከዜሮ ጋር እኩል ነው። 0 ማለት ደግሞ ምን ማለት ነው? 9 ሲቀነስ 9 ጋር እኩል ነው። 9 ሲቀነስ 9 ከዜሮ ጋር እኩል ነው። እና ደግሞ 21 ሲቀነስ 21 21 ሲቀነስ 21ም በተመሳሳይ ከዜሮ ጋር እኩል ነው። 9ን ደግሞ በሌላ አገላለጽ መግለጽ እንችላለን። 3 ስኩዌር 3ን ስኩዌር ስናደርግ 9 ስለምናገኝ ማለት ነው። 3 ስኩዌር ከ9 ጋር እኩል ነው ሲቀነስ 9ን በተመሳሳይ 3 ስኩዌር ጋር እኩል ነው። 21ን ደግሞ እንግለጻት 7 ሲባዛ 3 እቺ 21 ማለት ነው ሲቀነስ ብራኬት እናደርግና 21 ማለት 7 ሲባዛ 3 ጋር እኩል ነው። ሶ ይህኛውን ፎርም በሌላ አገላለጽ መግለጽ እንችላለን። እንዴት በማድረግ አንድ ፎርም አለ ማቴማቲክስ የታወቀ ኤ ስኩዌር ማይነስ ቢ ስኩዌር ማለት ከማን ጋር እኩል ነው? ኤ ፕላስ ቢ ታይምስ ኤ ማይነስ ቢ ጋር እኩል ነው። ኤ ስኩዌር ማይነስ ቢ ስኩዌር በተመሳሳይ 3 ስኩዌር ማይነስ 3 ስኩዌር ከማን ጋር እኩል ነው? 3 ማይነስ 3 እና 3 ፕላስ 3 ጋር እኩል ነው ማለት ነው። በዚህ አካሄድ አንዷን 3 እንደ ኤ አንዷን 3 እንደ ቢ እንወስድና አንዷን 3 ከኤ ጋር ያው 3 ማይነስ 3 ይሄኛው ማለት ነው። 3 ፕላስ 3 ደግሞ እንደዚህኛው እኩል ነው። ከዚህ ደግሞ ኮመን እንወስድ ማንን? 7ን 7ን ኮመን ወሰድኩኝ 3 ማይነስ 3 ይቀራል። ይሄኛውን ስናባዛው ይሄኛው ነው ማለት ነው የምናገኘው። ሶ ኦቨር 3 ማይነስ 3 እናርግ። ይሄንም ለ 3 ማይነስ 3 እናካፍል። ስናካፍል ይሄ ይጣፋልናል ይሄም ይጣፋልናል። ማን እናገኛለን መጨረሻ ላይ? 3 ሲደመር 3 እዚህ ኳልስቱ 7 ሚሊዮን ሐሳብ እናገኛለን ማለት ነው በስተመጨረሻ። ይሄ በመጀመሪያው ስቴፕ ነው። በሁለተኛው ስቴፕ ስንሰራ ደግሞ እሺ ሁለተኛው ስቴፕ ደግሞ በተመሳሳይ 0 ከ0 ጋር እኩል ነው ብለን እንሰዳው ነው። 0 ማለት ከማን ጋር እኩል ነው? 15 ሲቀነስ 15 ጋር እኩል ነው። አንዱ 0 ደግሞ ከ20 ሲቀነስ 20 ጋር እኩል ነው። ከ15 ማለት ቀጥታ ወረድ ነው ይሄን 15 ይሄ 15 በሌላ አገላለጽ ስንቀነስ ኔጌቲቭ 15 ማለት ኔጌቲቭ 9 ሲቀነስ 6 ጋር እኩል ነው። ይሄኛው 15 ማለት ነው እኩል ይሆናል 20 ናወረድ ነው ሲቀነስ ኔጌቲቭ 20 ደግሞ ከማን ጋር እኩል ነው? ኔጌቲቭ 12 ሲቀነስ 8 ጋር እኩል ነው። ከነዚህ ኮመን እንውሰድ። ኮመን ብለን 3ን ኮመን እንውሰድ። 15 ሲካፈል ለ3 5 ሲቀነስ 9 ሲካፈል ለ3 3 ሲቀነስ 6 ሲካፈል ለ3 2 ኮመኑ ይሄ ነው እኩል ነው። የዚህን ኮመን ማንን እንወስድ? አራትን እንወስድ። አራትን እንደ ኮመን ስንወስድ 20 ሲካፈል ለ4 5 ሲቀነስ 12 ሲካፈል ለ4 3 ሲቀነስ 8 ሲካፈል ለ4 2 ይሄን ኮመን እናገኛለን። ሲካፈልን በለና ሁለቱንም ቁጥር በተመሳሳይ ቁጥር ማለት ነው ለማናካፈል 5 ሲቀነስ 3 ሲቀነስ 2 ለዚህ ቁጥር እናካፈል። እዚህ ጋርም 5 ሲቀነስ 3 ሲቀነስ 2 ብለ ስናካፈል ውስጥ ያለው ይጣፋልናል ማለት ነው። ማንን እናገኛለን? 3 እኩል ነው ከማን ጋር? ከአራት ጋር እኩል ነው። በሁለቱም በግራም በቀኝም ማለት ነው ተመሳሳይ ቁጥር እንደምር 3 ሲደመር 3 ከማን ጋር እኩል ነው? 4 ሲደመር 3 በሁለቱም በኩል 3 ነው ይደመር ነው። ስለዚህ ማንን እናገኛለን? 3 ሲደመር 3 3 ሲደመር 3 ከማን ጋር እኩል ነው? ከ 7 ጋር እኩል ነው ማለት ነው። በዚህ በቀላል መንገድ 3 ሲደመር 3 እዚህ ኳልስቱ 7 ሚሊዮን በሁለት በተለያዩ ስቴፖች ፕሩፍ
ማድረግ ትለናል ማለት ነው። ይሄን ቻናል ሰብስክራይብ ያላደረጋችሁ ካላችሁ ሰብስክራይብ አድርጉ። ቻናሌን ሰብስክራይብ በማድረግ የቻናሌ ቤተሰብ ሆናችሁ ደግሞ ይሄን ቪዲዮ ላይክ ሼር ማድረግ እንዳትረሱ። እና ደግሞ በዚህ ቻናል ላይ 0 ሲካፈል 0 ከሁለት ጋር እንዴት እንደሚመጣ 2 ሲደመር 2 ደግሞ እንዴት ከ5 ጋር እንደሚመጣ ነው የተለያየ ቪዲዮ ዎች አሉ። እኚህ ቪዲዮዎች በቻናላችን ዲስክሪፕሽን ቦክስ ላይ አስቀምጣላችኋለሁ ተመልከቱ። ሮቤል ነበርኩ ከቱቶሪያል ኤዱኬሽን። መልካም ቆይታ።